ሁሉን አቀፍ ማህበራዊ ጥበቃ ለአረጋውያን በሚል መሪ ቃል በሀገር አቀፍ ደረጃ ለ30ኛ ጊዜ በደቡብ ክልል ለ29ኛ ጊዜ የአረጋውያን ቀን የደቡብ ክልል ከፍተኛ አመራሮች በተገኙበት በወላይታ ሶዶ ከተማ ተካሂዷል። የአረጋውያን ቀን በዚህ መልኩ መከበሩ ደስታ እንደፈጠረላቸው በዝግጅቱ ላይ የተገኙ አረጋውያንም ነግረውናል። ብዙ ጊዜ የአረጋውያን በዓል ስናከብር ቆይተናል። አረጋውያንን እንዲንቀሳቀሱ በዓላቸውም በደመቀ ሁኔታ እንዲያከብሩ ከ2013 ጀምሮ ሰራተኛና ማህበራዊ እንክብካቤና ድጋፍ አድርጓል። ጥሩ ነው። አረጋውያን አንድ ላይ ተሰባስቦ ይህንን በሚያደርጉ ነገር አረጋውያን ጋር ብዙ እውቀት አለ፣ ብዙ ባለሙያ አለ። መከበሩ ደስ ይለኛል። በጣም ጥሩ ነው። አረጋውያን ብዙ ውለታ አለው። አረጋውያን ምሁር ነው፣ አስተማሪ ነው፣ አስታራቂ ነው። አረጋውያን ለሀገር ያበረከቱት አስተዋጽኦ ትልቅ በመሆኑ ሁሉም የህብረተሰብ ክፍል ለአረጋውያን ድጋፍ ማድረግ እንደሚገባ የነገሩን የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊና ማህበራዊ ዘርፍ ኃላፊ የሆኑት አቶ መርክነ ዋልተሬ ናቸው። አንደኛ አረጋውያን ለዚች ሀገር ብዙ ዋጋ የከፈሉ ብዙዎችን ያስተማሩ ይችን ሀገርም ለዚች ሀገር ለዚህ ደረጃ እንዲበቃ ያደረጉ ብዙ እውቀት ያላቸው ብዙ ልምድ ያላቸው ከነሱ ብዙ ነገሮችን መበዝበዝ የሚችሉ ወጣቶችን ከነሱ እንዲማሩ ለማድረግ ጭምር ነውና ወደ ፈጣሪ እንኳን ሲቀላቀሉ ያንን እውቀት ይዞ መሄድ አለባቸው። ማለት ለወጣቶች ብዙ ነገር አትርፎ መሄድ አለባቸው። በአሁኑ ወቅት አረጋውያን የተለያዩ ማህበራዊ፣ ኢኮኖሚያዊ ችግሮች እየገጠሟቸው መሆኑን ያነጋገርናቸው አረጋውያን ገልጸውልናል። አረጋውያን የሚታከሙበት የሕክምና ተቋም ችግር፣ የኑሮ ውድነትን ታሳቢ ያላደረገ የጡረታ ደሞዝ ክፍያ አረጋውያን እየገጠማቸው ከሚገኙ ችግሮች መካከል ተጠቃሽ እንደሆነም ያስረዳሉ። ዶክተር አሌን የሚባል ከውጭ ሀገር የመድኃኒት መግዣ ይልክልን ነበር። አሁን ያ ሁሉ ተቋርጦ መድኃኒት ቤቱ ቆሞ አረጋውያን አሁን በስቃይ ላይ ነው ያሉት። በእኛ በኃይለ ሥላሴ በደርግ ጊዜ የወጣነው ጡረተኞች ደሞዛችን ብዙዎቹ 20 ብር፣ 30 ብር፣ 40 ብር ይዞ ይወጡዋሉ። ወደፊት መንግስት ምክንያቱም ዛሬ መንግስትንም ለመጠየቅ የተቸገር ነው። መንግስትን በችግር ላይ ስላለ ነው። አረጋውያን መስራት የሚችል ነው። ቢያርስ ይችላል፣ ቢያለማ ይችላል፣ ቢነግድ ይችላል። ተናግሮ የሚያዳምጥ ሰው ቢያገኝ አረጋውያን ትልቅ ትልቅ ሚና የሚጫወቱ ናቸው። አረጋውያን እየገጠማቸው ያሉ ችግሮችን በየደረጃው ለመፍታት ጥረት እንደሚደረግ የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ኦንጋዮ ኦዳ ነግረውናል። የገጠርና የከተማ ልማታዊ ሴፍቲኔት አረጋውያን በተገቢው እንዲጠቀሙ ለማስቻል የተለያዩ ስራዎች እየተሰሩ እንዳለም ይገልጻሉ። አንደኛ እንግዲህ እንደ አገር ወደኋላ የቀሩ በርካታ ስራዎች አሉ። ስለዚህ በአንድ ሌሊት በአንድ ጀንበር የሚያልቅ ስራ ስለሌለ ማድረግ ያለብን በየጊዜው አቺቭ ካደረግናቸው ነገሮች እየተማርን በርካታ ቀሪ ስራዎች እንዳሉ እያወቅን የሚሰሩ ስራዎችን ፕራዮሪታይዝ እያደረግን ዛሬ መስራት ያለብንን ዛሬ፣ ነገ መስራት ያለብንን ነገ እያልን እንሄዳለን። ከምንም በላይ ግን ማህበረሰባችን ውስጥ በጣም የተዛባ አመለካከት አለ። ስለዚህ ያን የቀረፍን እለት ነው የአረጋውያን ጉዳይ እያንዳንዱ ዜጋ የራሱ ጉዳይ ነው ብሎ ተቀብሎ የተሻለ ማህበራዊ አገልግሎት ጥበቃም ሊያገኙ የሚችሉት ማለት ነው። አረጋውያንን የተሻለ ህይወት እንዲኖሩ የድሃ ድሃ የሆኑትን ዳይሬክት የሴፍቲኔት ተጠቃሚ እንዲሆኑ ማድረግ፣ እንደዛ ስናደርግ ደግሞ በሚገነቡ የአረጋውያን ስፍራዎች የራሳቸው የገቢ ማመንጫ ስራዎች እንዲፈጠሩ ይደረጋል። ምክንያቱም እዛ እነሱ ብቻ ማቆየት ሳይሆን በራሳቸው የኢንካም ጀኔሬሽን ስራዎች እንዲሰሩ የፕሮጀክቱ አካልም ጭምር ስለሆነ ማለት ነው። ለ29ኛ ጊዜ በክልል ደረጃ የተከበረው የአረጋውያን ቀን የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮና የደቡብ ክልል አረጋውያን ማህበር በቅንጅት ያዘጋጁት መሆኑ ታውቋል።